የቆጎታ ወረዳ ከለውጡ በኋላ የወረዳ መዋቅር ያገኘች ስትሆን 8 ቀበሌያት ሲኖራት ከነዚህ ቀበሌያት የተውጣጡ የፓርቲው ደጋፊዎችና አባላት ያደረጉት ሰላማዊ ሰልፍ በፈረስ ጉግስ በባህላዊ ጭፈራና በአባቶች ምርቃት የታጀበ ነበር። ሰልፈኞቹ አንዳንዶቹ በሰጡት አስተያየት ምርጫው በሰላም እንዲጠናቀቅ የድርሻቸውን እየተወጡ ነው። በሰላም ከተመረጠ ሰላም ይኖራል፣ ከኋላ ለትውልዱም ሰላም ይኖራል። አክባቢያችሁን ጠብቁ፣ አገራችሁን ጠብቁ እያልኩኝ እያስተማርኩ ነኝ። ሰላም ካለ ነው አገር የሚኖረው፣ ሰላም ካለ ነው ሰው የሚኖር፣ ሰውም በሰላም ውስጥ ነው ያለው። ስለዚህ የመጀመሪያው የኛ ከምርጫው በላይ የሰዎችን ሰላም ማስጠበቅ ነው። ስለዚህ ሰላማዊ ሆኖ እያንዳንዱ ተፎካካሪ ፓርቲ በሰላም የራሱን ማኒፌስቶ እዚህ መጥቶ ለህዝቡ አስተዋቆ የራሱን ምልክት ለህዝቡ አስተዋቆ በሰላም እንዲወጣና በሰላም ምርጫው እንዲሳካ እየሰራ ነው እንሰራለን። ወጣቱም ሆነ እናቶችና አባቶች ሁሉም ስለ ሰላም ጉዳይ በሚገባ እናስረዳለን። ያለ ምንም እንከን በሰላማዊ መንገድ ምርጫው በዲሞክራሲያዊ መንገድ እንዲፈጸም አስፈላጊውን ጥረት ሁሉ እናደርጋለን። ከምርጫው በኋላም ቢሆን ህዝብ ከመረጠው ፓርቲ ጎን በመሆን አገርን የማስቀጠል ራዕይ እንዳላቸውም ተናግረዋል። በጉልበት ሳይሆን በህዝብ የተመረጠ የትኛውን ፓርቲ ይምጣ፣ በህዝብ ምርጫ ውስጥ ስለምንተዳደር የትኛውንም ፓርቲ በህዝብ የተመረጠ መጣውን እናከብራለን፣ እንቀበላለን። ከምርጫው በኋላም ቢሆን አሁን ለሚመረጠው ፓርቲ አስፈላጊውን ድጋፍ ሁሉ እናደርጋለን። እስከ ህይወት መስዋዕት ድረስ እኛ በጎን እንቆማለን። ለምን ለሀገር ሰላም፣ ለሀገር ደህንነት፣ ለሀገር ለውጥ ሲባል እኛ አስፈላጊውን ነገር ሁሉ እናደርጋለን። የጨንቻ ምርጫ ክልል የክልል ምክር ቤት እጩ ተወዳዳሪና የክልሉ ትምህርት ቢሮ ኃላፊ አቶ ማሄ ቦዳ ባደረጉት ንግግር አገራችን በህዝቧ ንቁ ተሳትፎ እየገነባች ያለውን የህዳሴ ግድብ ለማደናቀፍ የተጠነሰሰውን ሴራ ግድቡን በማጠናቀቅ የአድዋን ድል ለመድገም እጅ ለእጅ መያያዝ ይገባል ብለዋል። ሀገራችን እየተፈተነች ያለችው የታላቁ ህዳሴ ግድብ ግንባታን ለማጠናቀቅ በሚካሄድበት አግባብ ላይ የውጭና የውስጥ ኃይሎች ተባብረው የኢትዮጵያ ህዝብ የደከመበትን ግድብ አታሞላም ከሚባሉ ጎረቤት አገሮች ጋር በመመሳጠር የሚካሄደውን ሴራ ግድቡን በመሙላት ሁለተኛውን የአድዋ ድል የሚመስል ድል ለማድረግ የኢትዮጵያ ህዝብ፣ የቆጎታ ህዝብ፣ የጨንቻ ምርጫ ክልል ህዝብ በዚህ ረገድ የራሱን አስተዋጽኦ አንድነቱን በመጠበቅ ልቦናውም አንድ አድርጎ አስተሳሰቡን አንድ አድርጎ በማጽናት ኢትዮጵያችንን ከዛሬ ወደ ቀጣይቱ ልማት ብልጽግና ለማሸጋገር ባለንበት አብረን ተግተን ተዋደን እጅ ለእጅ ተሳስረን ሁለቱንም ግቦች ለማሳካት እግዚአብሔር ይርዳን እላለሁ። የጋሞ ዞን ብልጽግና ፓርቲ ጽፈት ቤት የሪዮተ ዓለም ዘርፍ ኃላፊና በምርጫ ክልሉ ለፌዴራል ተወካዮች ምክር ቤት በእጩነት የቀረቡት አቶ እንዳልካቸው አስራት ምርጫው በሰላም እንዲጠናቀቅ ህዝቡ የነቃ ተሳትፎ ሊያደርግ ይገባል ነው ያሉት። በዚህ ስድስተኛ ሀገራዊ ምርጫ ለፉክክር ወደ ሜዳ የገባችሁ በመጀመሪያ ደረጃ ከምርጫው በፊት ያለውን ሰላማዊ ለማድረግ በምርጫው ወቅትም ሰላማዊ በማድረግ ከምርጫ በኋላም ሰላማዊ በማድረግ አንድ ሀገር ያለችን ሀገር እንዳትበጠበጥና ወንድሞቻችን እህቶቻችን በጋራ የሚኖሩባት አንዲትን ኢትዮጵያ እንድንገነባ ሰላማችሁ ይብዛ፣ ሰላማችሁ ይጠበቅ። እጩዎቹ ቢመረጡ የመረጣቸው ህዝብ የሚጥልባቸውን ኃላፊነት ለመወጣት ቃል ገብተዋል።